ኢትዮጵያ ከፈበ ኢትዮጵያ አስጨነቅሽንኩ ምነካሽ ማማዬ ታመሻል ሀገሬ ያስታችን በላይ ይዘን ባንድራሽን ልናስተነቅክ ነው እንደይነኩሽ አንቺን ስምሽን በክፉ ከንቱ እንደያነሱሽ ወብዬ መጣለው ወብዬ በድን እንትም ያባቴ ነው ጠላት እንዲያነሽ አንቺ ውድ ሀገሬ አልመጣሁም እኔስ ተቸግሬ እንዲያነሽ አንቺ ውድ ዋና አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም ምርቶች እንዴት ናችሁልኝ ሰላም ናችሁ እስቲ ዛሬ አርፍ ግጥም ነው ዘኔ መጣ ነው ስለ ሀገራችንና ከውጭ ተላከልን ግጥም ነበር አህታችን ይላከችልን እና በጣም ደስ የሚል ነው እንግዲህ ለሀገራችን ደህንነት ሲባል ነው የተሰራው ግጥሙ እና ግጥሙ እንደምትወዱት እርግጠኛ ነን እስቲ እንግዲህ እናነባው ሁላችንም ነን እና ግጥሙን እስተመጨረሻ ተከታተሉት እንግዲህ አብይንም ደግሞ በሰላም ይመልስህ ያላችሁ ጸሎትና ዱዓን ተመኙለት እንግዲህ ወን እንደምታዩት በመኪና ላይ ወጥቶ ቻው ቻው ወብሎ አልፏል አባታችን እንግዲህ እጅ እየሰጠ ነው ያለው እና ድሉ ያንተ ይሁን ኢንሻአላህ ያላችሁ ድሉ ለኛ ነው ያላችሁ ግጥሙም ስለ ድሉና ስለ ኢትዮጵያ ነው ግጥሙም አሪፍ ግጥም ነው እስተመጨረሻ አብራችሁን ቆዩ ይመቻችሁ ምርጦች አለይኩም ወራህመቱላሂ ወበረካቱ አለን ወድና የተከበራችሁ የጀማል ቤት ሰዎች እንደናችሁ ዳናናችሁ አለን አለን ይው መጥተናል እንደ ተለመደው ቀልድ ብቻ አይደለም ቁም ነገር ይዘናል እንዴት ከርማችኋል አንዲት እህታችን ስላገራችን ድንቅ የሆነች ግጥም ጽፋልካልናለች እስኪ የሷን ትንሽ እናነባለን በሁለት ነው እናነባው ማለት ግጥሙ በጣም ስላረካን እኔ ይበልጥ እኔ ያነብን ያነብ በመባባል ማለት ነው ስለዚህ እስኪ እናጫውታችሁ ግጥሙ ምን ይላል መሰላችሁ ተነሽ ኢትዮጵያ ከፈበ ኢትዮጵያ አስጨነቅሽንኩ ምነካሽ ማማዬ ታመሻል ሀገሬ ያስታውቅብሻል ችለሽ ሆነው እንጂ ሁለመናሽ ዝሏል አይዞሽ እናትዬ ሀገሬ ማማዬ ማንነቴ ስሜ የሚስጥር ጓዴ እኛ ስንደግፍሽ ቀስ ብለሽ ተነሽ ጠንከር በርታ ብለሽ ባንዲራሽን አንሺ ጠላት ደስ አይበለው ቀስ እያልሽ ቁሚልን አስፋፍተው ከበዋል ለማየት ክፉሽን እኛ ያለንልሽ ቢያምሽም አተኝም ይህ ጽኑ ቃላችን ይኖራል ዘላለም ወጀቡ ቢከብድ ማማዬ አትወድቅም ወጀቡ ቢከብድ ማማዬ አትወድቅም ይህ ጽኑ ቃላችን ከንቱ አይታጠፍም ማማዬ አንቺን ሲያምሽ እንታመማለን እንቅልፍ አንተኛም ቀልባችንን አተን መኖር ከተባለ እኛም ይሄዋለን አንቺ ስትስቂ ግን ሳቃችን ይደምቃል በሐሴት ተሞልቶ ኑሮ ይቀለናል ምርጥ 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 እናማ ማማዬ አንቺ እንድትስቂልን እንዲያፈር ጥላትሽ ቀጠሮ ይዘናል እኛ ውድ ልጆችሽ ፍክት ድምቅ ብለን ከፍ ልናደርግሽ በራሳችን በላይ ይዘን ባንዲራሽን ልናስተነቅቅ ነው እንደይነኩሽ አንቺን ስምሽን በክፉ ከንቱ እንደያነሱሽ ዋ ዋ እረፍ ብለናል እናስጠነቅቃል ጣልቃ እንዳይገቡብን በውስጣችን ጉዳይ በዘር በሃይማኖት ምንም ሳንለያይ እንቆምልሻለን ለክብርሽ ዘብ ሆነን እንወድሻለን እንሞትልሻለን ማማዬ ቀናበይ ተነሽ ሀገራችን ብቻ ትውደቂብን ቢከፋሽም ቻዩ ነገም አዲስ ቀን ነው ሁሉም አላፊ ነው ኢትዮጵያ በርቺ ትንሣኤሽ ቅርብ ነው ይላል ትንሣኤሽ ቅርብ ነው እና ምን አለን ኢትዮጵያ ኢትዮጵያ ለዘላለም ትኑር ኢትዮጵያ ትንሣኤዋ ቅርብ ነው ኢንሻአላህ አሁን ላይ ቢያንስ እስከ ዛሬ ገረድ ሆና አገልግላለች አሁን ደግሞ አገልጋይ ትቀጥራለች ይሄን እናምናለን ኢንሻአላህ ይሄን ማንኛውም ሰው ያምናል እናምናለን ታምናላችሁ ማንንም ይሁን ማንንም አሁን ለጊዜው ወጣ ገባ ወረደ ተሰቀለ ቢንዘባረቅም ኢትዮጵያ ግን አሸናፊ ሆና ልጆቿን አቅፋ በቃ ጸዴ በሆነ ኑሮ እንደምታኖረን እናምናለን በእናታችን እንኮራለን እሺ እንዴት ናችሁ ሰላም ናችሁ እንግዲህ ግጥሙን እንደወደዳችሁት እንግዲህ ግጥሙ በጣም የሚወዳት እህቴ ቲጂ ትባላለች ግጥሙን የጻፈችልን እና እኛ እዚህ ውስጥ ተቀምጠን ግጥም መጻፍ አይደለም የምናውቀው ራሱ ይጠፋን ነው እና በጣም ደስ ብሎን ነው እዚህ ቦታ ሆነን ያነበብነው ምክንያቱም አገራችን እንደምታዩ ነው የምሬን ነው ያገራችን ነገር እንግዲህ ያው አባታችንም ዘምቷል በሰላም ድል አርጎ እንደሚመለስ እንግዲህ ዱዓና ጸሎት ማድረግ ነው አሁን እንግዲህ ጦርነቱ የሞት የሽረት ናት የማውቀ አለባችሁ በቃ አሁን ሁሉ ነገር ማለት ነው እንግዲህ እኛ ምን ፈልገው አንዱ አሸንፎ አንዱ ድል አርጎ ወደ አገራችን መግባት ነው ምን ፈልገው በነገራችን ላይ
አንድ ነገር አለ ማለት ነው እናቴን ያገባ ሁሉ አባት የሚባል ማን ማንኛውም ኢትዮጵያ ሀገራችን ነው ኢትዮጵያ ማንኛውም ሰው አሳደራት እኛ ሀገራችን ነው የምንፈልገው ሀገራችን ነው የምንፈልገው ብቻ ሀገራችንን የሚያሳድግ ሀገራችንን በቃ በደንብ የሚያስተዳድራት ሰው ሳይሞት ሰው ሳይጋደል በዘረኝነት በሃይማኖት ሳይባባል በፍቅርና በሰላም እንዲኖሩበት ማለት ነው ስለዚህ እናቴን ያገባ ሁሉ አባቴ ነው ማለት አለባችሁ እናንተ ይሄንን ይያላችሁ ጭራሽ መጣላት የለባችሁም በዘረኝነት መባላት ምናምን አረ ይብራባችሁ እና የድሮ ይቀርፋራ ነው መቼ ነው ሰው በጣም ብዙ ሰልጥኖ ሄዷል እኛ ግን በዘረኝነት እየተባላን አገራችንን ወደ ኋላ እየመለስን ነው ያለነው አገራችን ወደፊት እየሄደ አይደለም ወደ ኋላ ቀርነት ነው አሁን ይሄን በቃ ስንጣለ የሚባል ቀርቶ ወደ ኋላ ሁሉ ቀን ስደት እንድንመኝ ሁሉ ቀን ስደት ላይ ያለውም ወደ ሀገሩ እንዳይገባ እዛም ያሉት አዲስ ስደተኛ እንዲመጣ ነው መሆን ያዝ ነው እስቲ ስደት እንዲበቃ አገራችን እንዲያርግ ማረክ ሲሻል አገራችን ግን በፖለቲካ እንትን እንዲያረጉ አገራችን ሁሉ ወደ ኋላ ቀረች ማን ነው አገራችን ብዙ አርጋ የነበረችው አሁን ተደበደበች ሰው አለቀ ንብረት አለቀ ስንት ነገር አልቋል ይሄ ያለቀው ንብረት የመንግስት አለ የግለሰብ አለ የሁሉም ንብረት ያለቀው የወደመው ጦርነት አገርን ይገላል አሁን አገራችን ሞታለች ማለት ነው ይሄንን እንትን ለመመለስ ራሱ አሁን የወጣውን ወጭና የከሰረው ነገር ለመመለስ ስንት አመት ይፈጃል ማለት ነው እና ይሄን ሁላ ጦርነት ማለት ጦርነት ዛሬ በዚህ መከላከያ ወጥቶ ስንት አክስሮ ይመጣል በዚህ ያንኛው ሲዘርፍ ስንት ነገር ይጣፋል ብዙ ነገሮችን ያጣፋል ማን ነው ጦርነት አገርን ያወድማል ወደ ኋላ ነው የሚያስመልሰው እና ምርቶች እንደዛ እንላቸው ለነኛም ሀገራችን ሰላም እስተሚያደርግ ድረስ ተስፋ ቆርጠናል መቼም እንግዲህ ጦርነቱ እስተሚረጋጋ መቼም ሀገርም አይታመን ነው ሀገር ስለመግባት ካላይ ከታች ብንቆፍር መውጫ ምንም አልተገኘም በቃ እና ስር ቤት ውስጥ ቀልጠን ቀረንኛም እንግዲህ ከጦርነት አይብስ ምንም ችግር የለም እኛም ተቻችለን እንቋቋማለን በሀገርም ያሉት እንግዲህ ችሎታ ፈጣሪ ይስጣቸው በያሉበት ሰላማቸው ይብዛ እምለው ነገር የለኝም ምክንያቱም በሀገርም ጦርነት ነው በዚህም እንትን ነው ብቻ ፈጣሪ ይመስገን ማለት ነው በውጭም ያላችሁት ራሳችሁን ጠብቃችሁ ለሀገራችሁ ሳትጣሉ ምን ሳትሉ እኔ ልንገራችሁ ሚዲያ ላይ ሆናችሁ ማይባል ነገር አትበሉ እንዳትሳሳቱ ኢትዮጵያ ሀገራችሁን ውደዱ ሀገራችሁ ነው ማንንም አይነካችሁ ግን በዘረኝነት በማንም ሰው ማለት ነው አትጣሉ ባካችሁ ምክንያቱም አንድ ነገር እንብላችሁ ነገር ሰው ውስጥ ተገባላችሁ ብዙ ነገር ውስጥ አሁን እዚህ ቦታ ከስንት ሰው ጋር ተገናኝተናል እዚህ ያለንበት ቦታ በጣም ከባድ ነው እና ሰው አያገኝም ብላችሁ ውጭ ሆናችሁ መጥፎ ነገር ብትዋሩ ሰው ውስጥ ተደባለቃላችሁ ወደፊት ብዙ ነገር ይጣብቃችኋል እና ዛሬ አንድ ክፍል ቤት ውስጥና አረብ ቤት ውስጥ ሆናችሁ ከናንተ የሚወጣው ቃል ትክክለኛ መሆን አለበት ማየውን ነገር የምትሰሩ ሰዎች ነገ ጊዜ ይጥላችኋል ነገ ጊዜ አውጥቶ ሲጥላችሁ ወላይ ነው ምላችሁ ብዙ ሰው ጋር የመደረስ እንትናላችሁ እዚህ ቦታ አሁን ስንት ኢትዮጵያ ይተሰብስበን ክፉም የሰራ ምንም የሰራ ስንቱን ያየነው ነው መጥፎ ሰርቶም ከሆነ ኢትዮጵያ ጋር ትገናኛለህ ብዙ አይነት ሰው ጋር ብዙ ዘር ጋር ትገናኛለህ ብዙ ሃይማኖት ጋር ትገናኛለህ ሴትም ወንሽ ወንድም ዛሬ ብቻዬን ነሽ ነኝ ብለሽ ዛሬ ከሀገር ወጥቻለሁ ብለሽ ስለሀገርም ሆነ ስለማንኛውም ሰው ክፉ ነገር አታውሩ አደራ አደራ እንላችሁ ትልቁ እና ወሳኝ ዋናው ነገር ይሄንን ነው እና እኔ ብዙ ነገርን እኔ ብቻም በውጭኛ ጨዋት ነበር እንጂ ሰውን እንደዚህ አልሰድብም በዘረኝነት አልሳደብም አሁን ብዙዎቻችሁ በዚህ በተነሳ ጦርነት እየተሳሳታችሁ ነው ያላችሁት አትሳሳቱ እኔ እንዳልኳችሁ ላሽ ማለት አለባችሁ በቃ አባታ እናታችሁን ሁሉ ያገባ አባታችሁ ነው ስለዚህ ኢትዮጵያን ኢትዮጵያ ነው ኢትዮጵያ ናችሁ በኢትዮጵያነታችሁ ኩሩ ጸሎት ማድረግ ያለባችሁ ሀገራችን ሰላም እንድትሆን ማንኛውም ማሳደር ማንኛውም አንተ ምንድነው እስቲ ላውራበት እና ስለሀገሬ አውርቼ ስለማልጠግብ እኮ ነው አንተ ኦኬ በለው አለለው ሁላ ያገባ አባታችሁ ነው ያልከው አዎ አረ ላ እንዴት አባትህና እናትህን ያገባውላ አባትህ ነው አይደለም አረ እባክህ ስለዚህ ማመን አለባችሁ ስለተከታተላችሁና መሰግናለሁ ምርጦቼ
አቪዲዮ አሪፍ ከሆነ ከወደዳችሁት ግጥሙንም ላይክ አርጉ። እንግዲህ ግጥሙን መጥጨምሩልን ካላችሁ ደግሞ እናነብላችኋለን እንደዚህ ሰፋ አርገን ይመቻችሁ መልካም።